ለሰው ሲሰጡ ለእኔ ለምን አይሰጥም? ሲሆን ይህንን ነበር ማስቀደም ያለበት መንግስት። ማድ ቤቱን ነው መኝታ ያደረግኩት። የቤት ጥመት በልማት እስካሉ ድረስ ለእሱ ቤት ሲሰጥ ለእኔ ለምን አይሰጥም? ለማን ነው እሱ? ማን ነው? ለማን ነው የተሰጠው? አንድ ፖሊስ እዚህ ሄደ። የለም ቆይ ትቆያላችሁ እናንተ፣ ቤት ጠፋ፣ ቤት የለም ነው የሚሉ ስንመላለስ። ለመሆኑ የት ነው ታዲያ የምትጸዳዱት? እንደ ቤተሰብም እርሶም እቃ ላይ እየተጠቀምን ነው የሚደፉት ወንዝ እዚች። እኔ ወደኋላ የቀረቡበት ምክንያቱ ምንድን ነው? እኔ ኢትዮጵያ አይደለሁም? ሲሆን እኔን የደካማውን ነበር ማስቀደም ያለበት መንግስት። ቤቱ አሁን በቂ አይደለም ያላችሁበት? ኩሽን አሁን መኝታ ቤት አድርጌው ነው የቤት ጥበት። ግማሻችን መሬት ነው የሚታየው። ሽንት ቤቱ ተደረመሰ፣ ክፍለ ከተማ ሄድን፣ ቀበሌው መፍትሄ ሊሰጠን አልቻለም። ቸው ይሄ ቤት በጎርፍ ለተጠቁ ሰዎች ተሰጥቷል። አሉ አፍንጮ በርጋ ኦልሬዲ ቤት ተሰጥቶ አልቋል። የፈራረሰ ቆርቆሮ የለው፣ በቃ እንዳለ ደጁ ጋር የተጠራቀመ ቆሻሻ ልነግርህ አልችልም። ኮንዶሚኒየም የቀበሌ ቤት ምርጫ እንዲያገኙ አልተደረገም። ተደርጓል። አሁን እነሱ ደግሞ ኮንዶሚኒየም የመምረት አቅም የለንም ነው የሚሉት እንጂ ኮንዶሚኒየም ቢመርጡ እርግጠኛ ነኝ ሊያስተናግዷቸው ይችሉ ነበር። መንግስት ለመጸዳጃ ቤት ግንባታ ብሎ በጀት የለውም። ቤት የማስተላለፍ ስልጣን የለንም። ስልጣኑ የማን ነው? የክፍለ ከተማ ነው። ሰላም ጤና ይስጥልን ውድ የኛ ቴሌቪዥን ተከታታዮች እንደምን ሰንብታችኋል? በየኛ ቴሌቪዥን በፍተሻ ዝግጅታችን ላይ ተገኝተናል። የኛ ቴሌቪዥንን ቀዳሚ ምርጫችሁን አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ዛሬም እንደወትሮ አንድ ስፍራ ላይ አራዳ ክፍለ ከተማ ውስጥ ወረዳ 4 ቀበሌ 12 የቦታው ልዩ ስሙ ችሎት በተባለ ስፍራ ላይ አንዲት እናት የቤት ችግር ደርሶብናል። ከዚህ በፊት የሚኖሩበትን ቤት የደረሰብን አደጋ አለ፣ እባካችሁን እርዱን የሚል ጥያቄ አንስተዋል። የእነሱን ሀሳብ ምንድን ነው የተከሰተው የሚለውን ለማንሳት ቤታቸው ድረስ ሄደን ቤታቸው ተገኝተናል። የተበዳዩ አካላት እዚህ አጠገባችን ይገኛሉ። ከተበዳዮቹ ጋር ያለውን ቆይታ ምን ይመስላል የሚለውን አብረን እንከታተል። እስከ መጨረሻው ድረስ አብራችሁን ስለምትቆዩ ከልብ እናመሰግናለን። ዝግጅቱን አሰናድቼ ወደ እናንተ ማደርሰው እኔ አንዷለም እንዳሻው ከመላው የስቱዲዮ ባለሙያ የስራ አጋሮቼ ጋር በመሆን ነው። መልካም ቆይታ። እሺ፣ እንዴት ኖት? ሰላም ኖት? ደህና ነኝ ይመስገን። ደህና ነኝ። እስቲ ራስዎትን ያስተዋውቁ ለተመልካቾቻችን አንዴ። አለሚቱ እንዴት ኖት? ትዬ አለሚቱ ሰላም ኖት? ጤናዎት እንዴት ኖት? ይመስገን። ጤናውን ያመኛል። እባክም ይሄ ስኳር ታማሚ ነኝ፣ ነርቭ ታማሚ ነኝ፣ ግፊት ታማሚ ነኝ። እኔ አሁን ጥያቄ ምንድነው ያጋጠመው? ታዲያ ምንድነው ያጋጠመኝማ? የቤት ችግር ነው። ለሱ ሲሰጡ ለእኔ ለምን አይሰጥም? ሲሆን ይህንን ነበር ማስቀደም ያለበት መንግስት። ማድ ቤቱን ነው መኝታ ያደረግኩት። የቤት ጥመት የሚኖሩት በቀበሌ ቤት ነው አይደለ? በቀበሌ ቤት ነው። እሺ፣ ምንድን ነው ያጋጠመው? አሁን እየኖሩ እያለ ጉዳዩማ የቤት ችግር ነው። የቤት ችግር ስላለብኝ ኩሽናዬን መኝታ ቤት አደረግኩት። አምስት ቤተሰብ ነው እዚህ ቤት የሚኖረው። እኔ በዚህ ላይ ተማሚ ነኝ፣ ነርቭ ተማሚ፣ ስኳር ተማሚ፣ ግፊት ተማሚ። ቤት ለምን አይሰጠኝም ነው ለሱስ? አዎ ቤት እንሰጣለን ብለው ነበር። አዎ ቤት እንሰጣለን በልማት አሉ። በልማት እስካሉ ድረስ ለሱ ቤት ሲሰጥ ለእኔ ለምን አይሰጥም? ለማን ነው እሱ? ማን ነው? ለማን ነው የተሰጠው? አለ አንድ ፖሊስ እዚህ ሄደ። አንድ ላይ ነበር ያመለከታችሁት? አንድነት ነው ተነሾቹ። ምንነሳ አንድነት ነው። ኦኬ። የሁለታችሁም ቤት ተነሽ ነው? አዎ የሁለታችንም ተነሽ ነው። እሺ። የሱ ፈረሰ። እሺ። ለሱ ቤት ተሰጠ። እሺ። እኔ ኩሽናዋን መኝታ ቤት አድርጌ አምስት ቤተሰብ እዚህ ውስጥ ነው የማድረው። በዚህ ላይ ተማሚ ነኝ እንደምታይ ነው። ይሰጣችኋል ተብሎ አልተሰጣችሁም፣ አልተቀየረላችሁም። ምክንያቱ ምንድን ነው? ምክንያቱም እንግዲህ እሱ ይወቀው ፈጣሪ አምላክ የፈጠረኝ አምላክ። የለም ቆይ ትቆያላችሁ እናንተ፣ ቤት ጠፋ፣ ቤት የለም ነው የሚሉ ስንመላለስ። ያው ልጆቼ ናቸው የሚመላለሱት፣ እኔማ መኝታ ቤት አልወጣም። ይሰጣችኋል? መቼ ነበረ ይሰጣችኋል የተባለው? ቆይቷል። እሱም አንዴ ማለት ተጀመሩ። አዎ በዚህ ላይ የሽንት ቤት ችግር አለ። አምስት ወራችን በቃ ላይ እየተጠቀምን ነው። ሽንት ቤት ምንድን ነው የሆነው? ሽንት ቤቱ ምን ሆነ? ተደረመሰ። ስንት ጊዜ ሆነው ከተደረመሰ? አምስት ወር ነው ከተደረመሰ? አዎ አምስት ወር ሁሉ እየተጠቀምኩ ነው። በቤት እየተጠቀመሉ የልጆቹ ሽንት ቤቱ የቱ ጋር ነው እንየው? ሽንት ቤቱ እንግዲህ ይሄ ነው። ያው ልማቱ ቀድሞ ያነሳው ነበረ። ያው ከልማቱ በፊት ደግሞ ያው የኖረ ሽንት ቤት ስለነበረ ያው ተደረመሰ በራሱ ጊዜ ማለት ነው።
ስንት ጊዜ ሆነ አሁን ይሄ ከተደረመሰ? ከተደረመሰ 5 ወር 6 ወር ሆኗል። የሰጡት ምላሽ ምንም ይል ነበር ስለ ሽንት ቤቱ ጠይቁ። ስለ ሽንት ቤቱ ያው በልማት ይነሳል ግን ያው ሽንት ቤት ከነ ቤት ስለሆነ ያው ልንሰጥ ምን ይችላል ያው ቤት ሲገኝ ነው ያሉት። እንግዲህ ሽንት ቤቱን ያየነውን ይመስል ነበር። እንግዲህ እኚህናት ትልቅ እናት ናቸው። የት መጸዳዳት ይችላሉ? ከቤት ወጥቶ ለእንደነዚህ አይነት እናቶች ሽንት ቤት ኖሮ ራሱ ወደዛ ሄዶ ለመጸዳዳት አድካሚ ነው። ነገር ግን ሽንት ቤቱ ጭራሽ የለም። ለመሆኑ የት ነው ታዲያ የምትጸዳዱት? እንደ ቤተሰብም እርሶም? እቃ ላይ እየተጠቀምን ነው የሚደፉት። ወንዝ እዚች አለ ቱቦ፣ እዚያ እየወሰዱ ነው የሚደፉት። 5 ወር ሙሉ እንግዲህ ተመልከቱ። ለሚመለከተው አካል አልጠየቃችሁም? ይሄ ነገር ሽንት ቤት ፈርሶብናል፣ ይሄ ሽንት ቤት ይታደስልን፣ ይሄ ቤት ፈርሶብናል ተናግረናል። ምን አሉ? እያዩ ብቻ መሄድ ነው። የእናንተ ገና ነው፣ አልተገኘም፣ ቤት የለም፣ የእናንተ ገና ነው ይላሉ። እንደዚህ እያዩ ከዚህ የበለጠ ጉዳት አለ? እኔስ ኢትዮጵያ አይደለሁም? ኢትዮጵያ ይፍረደኝ። ይህንን ይህና እሱ ይፈረደኝ። ሽንት ቤት ማለት ቀላለሁ፣ ሽንት ቤት ማለት ቀላለሁ። 5 ወር ሙሉ 5 ቤተሰብ። ይሄ የተሰጠው ሰውዬ ከእናንተ ጋር ፈርሶ ቤት የተሰጠው ሰውዬ ማን ነው? እሱ ስሙ እንዴትስ ተሰጠው እኮ እኔም ያልኩት አንድነት ነው ተነሻችን። እንግዲህ አንድ ላይ ነው አንድነት ነው የምትነሱ፣ ለልማቱ ትነሳላችሁ ተባለ። ለሱ ቤት ተሰጠ። እኔ ወደ ኋላ የቀረውበት ምክንያቱ ምንድን ነው? እኔ ኢትዮጵያ አይደለሁም? ሲሆን እኔ ነኝ ደካማውን ነበር ማስቀደም ያለበት መንግስት። 5 ወር ሙሉ ሽንት ቤት ተደርምሶ በቃ ላይ እየተጠቀምኩ መኖር ይሄ ፍረዱ። እንግዲህ ኢትዮጵያ ይፍረድ። ይሄንን ማን ነው ይሄን ጉዳይ የያዘው? እኔ አላቃቸው። እኔ ስሙን አላውቀውም። እነሱ ናቸው ልጆቹ ናቸው የሚመላለሱት። እኔ ማታ ቤት አልወጣም። እንደዚህ እንደምታይ ነው። ምኑን ተቤት እወጣለሁ? ስለዚህ አሁን መንግስት ምን ያድርግልኝ የሚል አስተሳሰብ ነው። መንግስት ምን ያድርግልኝ የምለው አሁን ቤት ይሰጠኝ። እኔ ተማናንሳለሁ። ለሱ ሲሰጡ እንዴት ለኔ ቤት ጠፋ? አንድነት እነሳላችሁ ነው አላማው። ተመጀመሪያ ሲጀመር ለልማት እሺ ያለ ለሱ ተሰጠ። እኔ ወደ ኋላ ይቀረው በምን ጥፋት አለብኝ? 5 ቤተሰቦች፣ አንደኛ ሽንት ቤት፣ ሁለተኛ ጤና ጦች፣ ነርብን ያህል ነገር፣ ግፊትን ያህል ነገር፣ ሱካርን ያህል ነገር በሱ እየተሰቃየሁ። ይሰጥሻል ቤት ነው በልማት ተነሽነች ተብያለሁ። እሱን ሲያነሱት እኔ የቀረሁበት ምክንያቱ ምንድን ነው? እኔ አቤቱታ ይሄ ነው ለመንግስት። አሁንም ቢሆን ቤት ይሰጠኝ ነው። 5 ቤተሰብ ነው ቤት ይሰጠኝ ነው። እኔ ሌላ ምን አመጣል? ቤቱ አሁን በቂ አይደለም ያላችሁበት? ኩሽናውን መኝታ ቤት አድርጌው ነው የቤት ጥበት። ግማሻችን መሬት ነው የሚተኛ። ስንት አመት ሆናችሁ አሁን እዚህ ቤት መኖር ከጀመራችሁ? አረ በጣም አያትሽ መኖር ከጀመሩ ስንት አመት ሆነው? ያው እኔም እንግዲህ ያው 28 አመቴ ነው። ያው ተወልጄ ያደግኩት እዚህ ቤት ነው። የሚገርም ነው በጣም። እንደገና ወንድሜም አለ። ያው እሱም ተወልዶ ያደገው እዚህ ነው። ታላቅ ወንድምሽ ነው? ታላቅ ወንድሜ ማለት ነው። ቤቱንም ያየነውን ይመስል ነበረ። እንግዲህ ለመጨረሻ ጊዜ ምናልባት ይሄ ይሆንልኝ የሚሉት ነገር ካለ እዚሁ ሆነን ደግሞ የሚደወልላቸው ሰዎች ጋር ምንድነው ጉዳዩን የታደረሳችሁት ብለን እንደውልላቸዋለን። የኛ ስራ ይሄንን ነገር ለሚመለከተው አካል አድርሶ ጉዳዩን እንዲፈጸምላችሁ ማድረግ ነውና ይሄው በዚህ መልኩ የኛን ማህበራዊ ኃላፊነቱን በዚህ መልክ አድርገናል። እንደውልላቸዋለን። እስቲ በዋነኝነት ማስተላለፍ የሚፈልጉት ነገር ካለ ያስተላልፉልንና ሌሎች እርሶን የሚጦሩ አካላት ያለውን ጉዳይ በበለጠ እንጠይቃቸው። እርሶን እንግዲህ ይሄን ይሄው ነገርኳችሁ ነው፣ ሌላ የለውም። አንድ መኝታ ቤት ያረኩት ኩሽናውን ነው መኝታ ቤት አረኩት። ይሄ ቤት ጥበት 5 ቤተሰብ ነኝ። እሱም ኖሮ ሽንት ቤት 5 ወራችን የቤት እየተቀበሉ በቃ ውጭ የሚደፉት 5 ወር እንኳን 5 ወር ለአንድ ቀን እኮ ይቸግራል። በጣም ይመላለሳሉ ይመላለሳሉ። እኔ አቅም የለኝ አልሄድም ቀበሌ። የሚመላለሱ እነሱ ናቸው።
የናንተ ገና ነው የናንተ ገና ነው የተባለበት ለሱ እንዴት ተገኘ ቤት ሲሆን እኔ እንደካማውን ነበር ወስቀደናለበት ቀበሌ ይሄ ነው እኔ አቤቱታ ከዚህ በለጥ እንግዲህ ቅርታ አድርጉልኝ ተሰጥቼም እንደሆነ እሺ እናታችን እንግዲህ እናታችን ያያዩአቸውን ይመስላሉ የደከሙ እናት ናቸው ህመም ያጠቃቸው ናቸው እኚህ እናት መርቀው አገርንም ህዝብንም ወገንንም መርቀው መኖር በሚቻልበት እድሜ ላይ የቤት ችግር አጋጥሞኛል የመጸዳጃ ቤት ችግር አጋጥሞኛል ብለው ነው እየነገሩን ያለው ይሄንን ችግር አይተን የሚመለከተው አካል እባካችሁን በእነዚህ ትልቅ እናት ስም ሚስተካከለበት መንገድ እንዲኖር በእኛ ቴሌቪዥንና በተመልካቾቻችን ስም እንጠይቃለን እንግዲህ የርሳቸውን ያለውን ነገር ሰምተናል እስቲ ከቤተሰባቸው ደግሞ ያለው ነገር ምን ይመስላል የሚለውን እኛ እንቆያለን እርሳቸውን እንሸኛቸውና ሚመለከተው አካልም ደግሞ ስልክ ደውለን ያለውን ድባብ እናያለን እናታችን ከርሶ ጋር ያለን ነገር እዚህ ላይ እናብቃና ከልጆቹ ጋር ከጧሪዎቹ ጋር እናወራለን አሳቦትን ስለሰጡን ከልብና መሰግናለን እድሜ ይስጥዎት የበለጠ ያኑሮ ጤናውን ፍን ይመልስልዎት እናንተም ጤና ይስጣችሁ አሜን አክብራችሁ እዚህ ድረስ ለመጣችሁ ጤናችሁን ይስጣችሁ አሜን አውላችሁ ግቡ በሰላም ወጣችሁ በሰላም ግቡ አሜን እናመሰግናለን በጣም ተመልሰን መጥተናል ተመልካቾቻችን ጣዋሪዋ መጣለች እስቲ ራስሽን አስተዋውቂና ለተመልካቾቻችን ያለውን ነገር አጥር ምጥና አድርገሽ አድርሽልን እሺ በቅድሚያ ይድር ስለተሰጠኝ አመሰግናለሁ አክብራችሁንም ያው ድረስ በመምጣታችሁ አመሰግናለሁ ስሜ ያው አይናለም ተራፈ ይባላል የወረዳ አራት ነዋሪ ነኝ የልጅ ልጅ ነኝ በጣም ጥሩ ምንድነው ያለው ነገር ሲርሳቸው የነገሩን ነገር አያትሽ የነገሩን ነገር አለ የቤት ችግር ነው የሽንት ቤት ችግር ነው ያለውበት ቤት በጣም ትንሽ ነው መሰጠት ሲገባው ለሌላ አካል ተሰጥቶ አጠገብ ይላል ሰው ተሰጥቶ ከኔ ጋር የነበረው ሰው ተሰጥቶ ለኔ ግን አልተሰጠም የሚል ነገር ነው የነገሩን እስቲ ያለውን ነገር አንቺም አጠር አድርገሽ አብራሪልን አዎ ማለት እኛ እዚህ ቤት ውስጥ ስንኖር አምስት ቤተሰብ ነን የምንኖረው ህፃናትም አለች ተማሪ የስድስት አመት ልጅ ነች እና አምስት ቤተሰብ ሆነን እየኖርን ከፊት ለፊት የሱ ልማቱ ይቀድም ነበር ከፊት ደፍታችን የነበረው ጎረቤት እሱ ግን ማን ነው ጎረቤታችሁ ጎረቤታችን ነው ኢንስፔክተር ጥላሁን ይባላል የሱ ያው መንገድ ዳር ስለሆነ ቅድሚያ መነሳት አለበት ተብሎ ያው ኦሬዲ በልማት ተነስተዋል ተስተናግዷል እና ሽንት ቤቱና ማድ ቤቱ ነው የኛ ልማቱ የሚነካው ማለት ነው እና ያው ከቦታ ጥበት የተነሳ ማድ ቤቱን አድሰን ያው እንደመኝታ ቤት እየተጠቀምንበት ነበር ልማቱ እንደሚነካው ሁለቱን ቦታ ተነግሮናል ሽንት ቤትም ጨምሮ ማለት ነው እና አጋጣሚ ልማቱ ከመድረሱ በፊት ሽንት ቤቱ ተደረመሰ እና እሱም ቤት በሚያስመርጡን ሰዓት እሱ ያው ቤቱ እየጠበበው ያው ትልቅ ቤት ስለነበረ የሱ ይሄ ቤት አይሆነኝም እያለ እየመረጠ ነበር ቤት አጋጣሚ ማለት ነው ግን በዛ ሰዓት በልማት እንደምንነሳ ያቃሉ ኮንዶሚኒየም ላይ ቀበሌ ቤት ተብለን ተመርጠናልኛ ያው አቅማችንን ባገናዘበ መልኩ የቀበሌ ቤት ብለን ያው ፎርም ሞልተናል ከክፍለ ከተማ ሁሉ መጥተው እነሱ ከተስተናገደ በኋላ አጋጣሚ ሽንት ቤቱ ተደረመሰ ክፍለ ከተማ ሄድን ቀበሌው መፍትሄ ሊሰጠን አልቻለም እና ክፍለ ከተማ ሄድን በዚህ አጋጣሚ አቶ ሞላን በጣም አመስገን ፈልጋለሁ ማናቸው አቶ ሞላ ይባላሉ የክፍለ ከተማ ዋና ስራ አስፈጻሚ ናቸው በቃ በጣም መልካም ሰው ናቸው የእውነት በመነግረ እና አብሯቸው የሚሰሩትም አሉ ስማቸውን አላቀም እና እነሱ ባስቸኳይ ለነዚህ ሰዎች ቤት መሰጠት አለበት ልማቱ የሚነካው ማድ ቤቱንና ሽንት ቤቱን ነው ቀድሞ ሽንት ቤቱ ተደርምሷል መተውም አይተውታል የሚመለከታቸው አካላት እና ይሰጣቸው ብሎ እሳቸው ሁሌ በቃ ህዝብ ተሰብስበው ላውድ ስፒከር ላይ አድርገው ነው በዚህ ቀበሌው ጋር የሚደውሉት ሁሉም ሰው እንዲሰማ እና የነዚህን ጉዳይ ምን አደረጋችሁ ደካማ ሴትዮ አሉ ቤት ውስጥ እና ህፃን ልጅ አለች ቤት ውስጥ እና በጣም ከባድ ነው ቤት ውስጥ ነው ቤተሰብ እየተጸዳዳ 5 ወር ሙሉ እንደውም ኦሬዲ 6 ወር ሊሞላው ነው ቤት ውስጥ ነው በማስተጠቢያ ተጠቅመው እዛ ጋር ቱቦ አለ እዛ ቱቦ ውስጥ ነው የሚደፋው ማለት ነው እና አቶ ሞላ ጋር ሄድን ያለውን ነገር ስንነግራቸው ሰው ላኩ መተዋዩት ያለውን ነገር ማለት ነው እና እሳቸው እዚህ ወረዳው ጋር ይደውሉና የነዚህ ሰዎች ጉዳይ ምን ላይ ደረሰ ለምንድነው ቤት ማሰጧቸው አሉሳቸው ማለት ነው እና እንደዚህ መጥቼ ወረዳዎቹንም የቤቶች አስተዳደረንም ስጠይቀው ቤት የለም እኮ ከፈለገ ወረዳ እንትኑ ክፍለ ከተማው ለምን አይሰጣችሁም እኛ ጋር ቤት የለም አሉ ከዛ እንደጋጣሚ አብራኝ የምትሰራ ልጅ አለች እኛ ጋር እኮ የተለቀቀ ቤት አለ እሱ ለምን አይሰጧችሁም ስትለኝ ከምሽቱ 2 ሰዓት ሄጄ የተዘጋ ቤት አየሁኝ እና ያን ቤት ገንጥዬ ብገባ ያ ወንጀለኛ ተብዬ ከስ ማለት ልታሰር እችላለሁ በሚል ሄድኩኝ የዛን የቤት ቁጥር ይዤ ሄጄ ክፍለ ከተማ ይሄ ቤት አለ ለምንድን ነው ይሄን ቤት ለኛ ማሰጡን ብለን ስንላቸው ይሄ ቤት በጎርፍ ለተጠቁ ሰዎች ተሰጥቷል አሉ አፍንጮ በርጋ ኦሬዲ ቤት ተሰጥቶ አልቋል በጎርፍ እንትላሉ ማለት ነው እና መጨረሻ ላይ ምን ያሳዩናል የእውነት ነው የሚላችሁ በቃ ያ እዛ ቤት ከምን ገባ አሁን ያለንበት ኑሮ ይሻለናል ውሻ እንኳን አይኖርበትም
ክፍለ ከተማ ሰብለ ትባላለች የቤቶች ዋና ቤት ይሰጥ አይሰጥ ብላ ምትወስ ነው። እሷ እዚህ ተደውልና ማታ ላይ ስብሰባ ነበሩ በቃ እዛ ጮህን በቃ ሽንት ቤት ተደርምሶብን እንዴት ነው ምን ኖረው ለሌሎ ቤት እየሰጣችሁ እኛ እኮ ቤት ችግርተኛ አይደለንም ቤት ይለወጥልን ነው ይያልን ያለ ነው በፈልጉ ይሄ ለንግድ ቤት አድርጉት ለምን ድነው ማሰጡናልን ከምሽት 2 ተኩል ላይ ቁጭ ብለን አቶ ሞላን ተበቀን የመጀመሪያ ቀን ማለት ነው ተበቀን ችግራችንን አዩ ቪዲዮ አሳየናቸው ቀርጸን ባሽቸኮይ ሰብለ ተባለ አጋጣሚ ሷ ልትወጣ ስትል ግቢ ውስጥ አስቆሟትና ባሽቸኮይ ቤት እንድትሰጫቸው ለዛ ሰው ለነዛ ሰዎች አሉ እንዶም አቶ ሞላ ሽንት ቤቱ ፈንድቶብን መስሏቸው እና ማስመጣጫ አተን ነበር ይመስላቸው እና ሰው ጋር ደወሉና አባክህን የነዚህ ሰዎች ሽንት ቤት ዛሬ ለሊት እንዲመጣጥላቸው አሉ። አይ አይደለም እኮ ጋሼ እንደዚህ እንደዚህ ነው ብዬ ያለውን ነገር አስረዷቸው። ሰብለን ሲያናግሩት ሰለሞንም ይባለው ጋር ደወለች ቤቶች እዚህ ወረዳ ላይ ደውላ ያንን ቤት ስጣቸው ያንን ቤት አሳያቸው አለች። ሰለሞን ምንድነው? ሰለሞን የቤቶች ነው ቀበሌ ውስጥ ቤቶች ነው የሚመለከተው ማለት ነው። እና ያንን ቤት አሳያቸው ስትል ያንን ቤት ማለት ምን ማለት ነው የሚለው ነገር በጣም ረበሸኝ ማለት ነው። በቃ ሌላም ቤት አለ ማለት ነው ብለን በነጋታው ያንን ቤት ወስዶ አሳያት ለናቴ እኔ ስራ ነበርኩኝ ሄደን ስናየው በስማ እንደው ጎዳና ላስቲክ ጋርዶ መኖር ይሻላል የፈራረሰ ቆርቆሮ የለው በቃ እንዳለ ደጁ ጋር የተጠራቀመ ቆሻሻ ልነግርህ አልችልም በቃ የወደቀ ቤት በቃ እንደዚህ ወድቋል ዝናብ ቢጥል ቤቱ ይናዳል እዚህ ቤት አንገባ ማለች እናቴ አበደሽ ለኔ ስነግረኝ ሳላይ አልፈርድም ብዬ ቤቱን ላይ ሄድኩኝ አሁን አጥፍቼው ነው ስልኬ ላይ ነበር ቀረስኩትኝ እንዴት እንደዚህ አይነት ቤት ተሰጡናላችሁ ብዬ አቶ ሞላ ጋር ይዤ ሄድኩኝ። ከዛ ሳሳያቸው ቀበሌም እዚህ ሲደወላቸው አሳይተናቸው ቤት እኮ አንፈልግም አሉ አሉ። ያሳያችሁን ቤት ይሄ ነው ብዬ ቪዲዮውን አሳያቸው። ሳሳያቸው አቶ ሞላ እንዴት ከደና ቤት ወጥተው እንዴት የፈረሰ ቤት ይገባሉ? ከዚህ በኋላ ቤት መስጠት አቆሙ ለነሱ ሳይሰጥ ለሌላ ሰው እንዳይሰጥ አሉሳቸው ማለት ነው። እና ያን ቤት አንፈልግም አለንኛ ሌላ ሰው ገባበት በስተቀኝ ነው ቤቱ በስተግራ ያለውን ቤት መስጠት ሲገባቸው ደና ቤት ነው በስተግራ ያለውን ነው ለኛ ይሰጡን። ምንድነው ምን አለ በመሐከላቹ የሆነ አለመግባባት አለ? አረ ምንም ነገር የለም። ምናልባት ያ አሁን የተሰጠ ቤት ያልሽው ለሌላ ሰው ተሰጥቶ ሊሆን ይችላል። ይሄኛው በነበረ ያልኩ ቤት አልተሰጠም። በሰዓቱ ግቢ ውስጥ ያለች ልጅ በስራት አስተናግዳኝ የቤት ቁጥሩ ሁሉ ሰጣኝ። ምንም የተሰጠ ነገር የለም። ሴትዮዋ ሞተው ነው በሩ ቤቱ የተዘጋው ብላኝ ነበረ። ከዛ በስንተኛው ቀን ሄጄ ለአቶ ሞላ ያለውን ነገር ስነግራቸው ቀበሌው ጋር ሲደውሉ ቀበሌው ምን አለ በጎርፍ ለተጠቁ ሰዎች ቤቱን ሰጥተናል አሉ። ወዲያው ማታ ሰጡት ቤቱን። እንጂ እኔ በሄድኩበት ሰዓት አሁን ጉዳዩን እንትን ለማድረግ ያለውን ባላንስም ለመስራት እነሱ ጋር እንደውልና ምን ይላሉ አቶ ሰለሞን የወረዳው ቤቶች ጉዳይ ናቸው አይደለ? እንደውልላቸውና እስቲ ምን እንደሚሉ እንስማ መጀመሪያ። አንዱ አለም ባላለው ከኛ ቴሌቪዥን ነው የምደውለው። እዚህ አካባቢያችሁ ላይ መጥተን ነበር የነ ገንዘብ ቤት ቤት ፈርሶብን ሽንት ቤት ፈርሶብን ተቸግረን ነው ያለነው ይሄን ጉዳይ ወረዳው አይቶ አላስተካከለልንም የሚላ ቤቱ ታቀርበዋል ጉዳያቸው ምን ላይ ደረሰ የሚለውን ለመጠየቅ ነበር። ኦኬ እሺ በአካል ቢሆን ደስ ይለኝ ነበር ግን ምንድነው መሰለህ እርግጥ ቤቱ ፈርሷል። እንዴት ናችሁ? መጠራጃ ቤቱ ፈርሷል። አዎ መጠራጃ ቤቱ ፈርሷል። አዎ ቤቱ ግን የመንገዶች አስተዳደር መንገዱን የሚገነባው አካል አዲስ አበባ መንገዶች ቤቱን ይፈርሳል ብለው ለአራዳ ክፍለ ከተማ መሬት አስተዳደር አልሰጡም። እሺ አልሰጡም። ኦኬ ያ ባለመሆኑ ምክንያት አንደኛው እሱ ነው። ተለይተው በፍጥነት ምትክ ቤት የኮንዶሚኒየም ወይ የቀበሌ ቤት ምርጫ እንዲያገኙ አልተደረገ ተደርጓል። ኦኬ ይሄ ሽንት ቤቱ ፈርሶ አገልግሎት መጸዳጃ ቤት በሌለበት ቦታ ለኑሮ ምቹ ስለማይሆን የክፍለ ከተማው ዋና ስራ አስፈጻሚ የክፍለ ከተማው ቤቶች አስተዳደር የወረዳው ዋና ስራ አስፈጻሚ ምትክ ቤት ይፈለግላቸው ተብሎ ምትክ ቤት እየተፈለገ ነው። ኦኬ አሁን እየተፈለገላቸው ኦኬ እየተፈለገ ነው። እነሱ ብቻ ሳይሆኑ በዚህ መንገድ ከናይጄሪያ ኤምባሲ ከጨኔ ድረስ የሚፈርሱ ቤቶች አሁን 6 ቤቶች አሉ። ምትክ ቤት ባለማግኘታችን እነዛን ቤቶች አፈርሰን ለመንገዶች ባለስልጣን አላስረከብን። ኦኬ ኦኬ ለመንገዶች ባለስልጣን አላስረከብን። አሁን ከዛ ጎን እሳቸው አሁን ቅሬታ ያቀረቡት ወይዘሮ ገንዘብ ቤት አጠገብ ሌላ 530 ሀ የሚባል ነበረ ለእሱ በቅርቡ ከረጅም ጊዜ እነሱ ብቻ ነበሩ ቀርተው የነበሩት ከረጅም ጊዜ በኋላ አሁን መስተንግዶ ተሰጥቶት
አራዳ ክፍለ ከተማ ወረዳ 7 እሱም ሄዷል። አሁን በቅርብ ነው በዚህ 15 20 ቀን ውስጥ ነው ሄደው። አዎ ትልቁ ቅሬታቸው ደግሞ እኔ ታመሜ ብዙ በሽታዎች ተጠቂ ሆኜ ተኝቼ ያለው እኔ ሽንት ቤት እንኳን ፈርሶብኛል። ነገር ግን አብሮን ይሄ አደጋ የደረሰበት ሰው አንስተው መልካም ስፍራ ሰጥተውት ለኔ ግን ሽንት ቤቱ እንኳን አልተገነባም የሚገባኝ ነገር ተከልክያለሁ የሚል አቤቱታ ነው ያለው። ዞሮ ዞሮ ግን ጉዳዩ ለማስተካከል ለእናንተ ቅርብ ነውና መቼን ጠብቅ ይሄ ነገር እንዲስተካከል የያዛችሁት ነገር እስካሁን ስለሰራችሁት እናመሰግናለን። ነገር ግን ከዚህ በኋላስ ምንን ጠብቅ? እኚህ እናት አርጅተዋል እንዳየ ነው ምን ትሉናላችሁ በዚህ ዙሪያ? አዎ አሁን እንግዲህ ምንድነው መሰለኝ ቀበሌ ቤት ሰው ሲለቅ ተጠብቀህ ነው የምትሰጠው እንጂ የተሰራ ቤት የለም። ኦኬ አሁን እነሱ ደግሞ ኮንዶሚኒየም የመምረጥ አቅም የለንም ነው የሚሉት እንጂ ኮንዶሚኒየም ቢመርጡ እርግጠኛ ነኝ ሊያስተናግዷቸው ይችሉ ነበር። እዛም እሺ ለከተማ ነው የሚተናገድ። እሺ መጸዳጃ ቤታቸው ደግሞ እንዳየነው ከሆነ ምናልባት በቪዲዮ ላይም እያየነው ነው በጣም የሚያሳዝን ነው። ተደርምሷል፣ እርሳቸው እድሜያቸው ሄዷል። መጸዳጃ ቤቱን እንኳን ማስተካከል አይቻልም ነበር? መጸዳጃ ቤቱ እኮ በፊትም ቀድሞም የጋራ ነበር፣ የግል ግቢ ውስጥ አሉና የግሎቹ ሰርተዋል መሰለኝ። አሁን የጋራ መኖሪያ ቤት ሲሆን በመንግስት ኃላፊነት ነው አይደል የሚገነባው? ካልተሳሳትኩኝ የጋራም ቢሆን መስተካከል አምስት ወር ሲሆን ልማቱ ያነሷል እኮ ሲጀምር የጋራ ግቢ ሲሆን አሁን ምንድነው የሚደረገው? ህብረተሰብ ተሳትፎ ነው መጸዳጃ ቤት የምትገነባው እንጂ መንግስት ለመጸዳጃ ቤት ግንባታ ብሎ በጀት የለውም። ስለዚህ የጋራ መኖሪያ ቤት ውስጥ የሚኖሩ ሰዎች ቆፍረው ሽንት ቤት ቆፍረው መጸዳጃ ቤት ቆፍረው መገንባት ይችላሉ ማለት ነው? በጋራ ግቢ ከሆነ እነሱ አሁን መቆፈር እንፈልጋለን ብለው ጥያቄ ቢያቀርቡ መቆፈር የሚችሉበትን ቦታ እንሰጣለን። ግን እነሱ መቆፈር እንችላለን አይደለም ጥያቄያቸው፣ ለውጥ ነው የሚጠይቁት። መቆፈር የሚችሉበትም አቅም ስለሌላቸው ማለት ነው። ቤቱም እኮ በጎን ፈርሷል። አሁን የሚኖሩበት ቤት ዋናውም እሱ ነው። ማድ ቤቱ ፈርሶ መኝታቸውም የተስተካከለ አይደለም። አሁን ከእርሳቸው የእድሜና የጤና ጉዳይ ጋር ተያይዞ መፍትሄውን ወደ ማምጣት የሚካሄደው እንዴት ነው የሚለው ጥያቄ። ኦኬ እሱ ያው ቅድም የነገርኩ ነው። አሁን ዘላቂ መፍትሄ ነው የሚያስፈልጋቸው ለእሳቸው። እሳቸው ደግሞ ዘላቂ መና የመጨረሻው መፍትሄ የሚሆነው ተረጋጭ ቤት መስጠት ነው። ኦኬ ስለዚህ ይሄን ደግሞ እየሰራችሁበት ነው ማለት ነው? ይህንን በትዕግስት እንዲጠብቁ ነው። የክፍለ ከተማ ዋና ስራ አስፈጻሚ ጋር ብትሄድ ይህንን መረጃ ይሰጣል። ትዕዛዝ ሰጥተውን ስጧቸው ብለውን ቤት ወስነው ማለት ነው። ወስደን አሳይተናቸው ነበር። 253 የሚባለው ቤት ሲያዩት ለእድሳት ያም ትንሽ እድሳት ውጭ የሚጠይቅ ነበረ እና ለእድሳት የምናወጣው ገንዘብ የለንም እድሳት ይጠይቃል ይሄ ብለው አንፈልግም ብለው አሁን በቅርብ ራሳቸው ክፍለ ከተማ ሰው መድቦበት እየተስተናገደ ነው። ባይዘዌ ወረዳ ላይ ቤት ከማስለቀቅና አስለቅቀን በ48 ሰዓት ለክፍለ ከተማ ሪፖርት ከማድረግ ውጪ ቤት የማስተላለፍ ስልጣን የለንም። ስልጣኑ የማን ነው? የክፍለ ከተማ ነው። መልካም። አሁን ቅሬታም ነበራቸው በነካጆት ሌሎች ሰዎች ነበሩ። እዛ ሄደን እንኳን ቤት አግኝተን እዚህ ጋር ቤት አለ ይሄንን ብትሰጡን ስንላቸው እንደዚህ አይነት ቤት ለእናንተ አይገባም ብለው ለሌሎች ሲሰጡ አይተናል። ባዶ ቤት ድረስ ራሱ እንደውም ገንጥዬ እገባለሁ ብዬ እናቴን ድካምና ህመሟን አይቼ ገንጥዬ እገባለሁ ብዬ ህግን ፈርቼ ሄጄ ባመለክት ጭራሽ በጎርፍ ለተጠቁ ሰዎች የሚሰጥ ነው ወይም ደግሞ ተሰጥቷል ብለው ሸኙኝ። ከዛም ሌላም ነገር አንስተዋል። እንደዚህ አይነት ቅሬታዎችም አሉ። ስለዚህ ጉዳይ ምን ይላሉ? እሱማ ትክክል ነው። በሂደት ነው የሚስተናግደው የችግሩ። አሁን ለምሳሌ እሳቸው ገንጥለን እንገባለን እዚህ 803 ተለቋል ብለው ቅሬታ ሲያነሱበት የነበረ ቤት ከዚህ የወንዞች ዳርቻ ለማድረሰው ይህን ቤት በአስቸኳይ አስለቅቃችሁ እከሌ አስገቡ ብሎ ክፍለ ከተማው ደብዳቤ ጻፈበት። ኦኬ ደብዳቤ ጽፎላችሁ ነበር? የምናስተናግደው በዛ ነው። አንድ ቤት ካለው አንድ ቤት ይሰጠዋል። ሁለት ክፍል ካለው ሁለት ክፍል ይሰጠዋል። በነበረው ልክ ነው የሚሰጠው ማለት ነው? አዎ ከነበረው በላይ አትሰጠውም። ለምን ጠያቂ አሁን ያለው ዲማንድ በጣም ብዙ ነው። ኦኬ በዚህ በቀበሌ ቤት ፈላጊ ያው ለሌላ አዲስ ሰው እኮ አይደለም። በልማት ትንሽ ምክንያት አልኩ። አሁን ከዚህ ከነሱ ሳይት ላይ ማለት ከናይጄሪያ ኤምባሲ ቀጨኔ አሁን ያላነሳ ናቸው ሶስት ሰዎች አሉ። ሶስት ሰዎች እጃቸውን አጣምረው ቁጭ ብለው የሚጠብቁ ሁለት ሰዎች ኮንዶሚኒየም መርጠው አሁን እዚህ ናይጄሪያ ኤምባሲ ጫፍ ላይ ብትወጣ ታገኛቸዋለህ፣ ግልጅ ስር ማለት ነው።
አዲስ አበባ መንግስት ደግሞ እነዚህ ቤቶች ካላፈረሳችሁልኝ አልረከብም ሳይቱን አልረከብም ብሏል። በጣም ከፍተኛ ችግር ውስጥ ነው ያለ ነው። እነሱ በዚህ መድረኩ እኛ ላይ ቅሬታ ያነሳሉ፣ እኛ ደግሞ አቅም የለንም ምትክ ቤት የምንሰጥበት። በተለያየ ምክንያት ወይ ቤት ሰርቶ ተደብቆ የምታገኘው ኮንዶሚኒየም ደርሶ ተደብቆ የምታገኘው ለዛውም ፍርድ ቤት ከሶ ተካሰ ማስረጃ ቀርበ ረከ ነው እየተለቀቀ ያለው ይቀበል ቤት። ኦኬ። እንጂ በቀላል ማግኘት በቃ ውስጥ ለውስጥ በህገወጥ መንገድ በዘመዱ ከክፍለ ሀገር ቤተሰቡን እያመጣ ያስተላልፋል እንጂ ይህን ያህል አመት ተገልግኝበታሉ ብሎ ቤት የሚሰጠን ሰው የለም። ስለዚህ እጥረት አለብን ነው መጨረሻ። መልካም። በዛ ምክንያት ነው ፈጣን ምላሽ መመለስ። በጣም ጥሩ። አቶ ሰለሞን በእውነት ጊዜዎትን ሰጥተውን ስብሰባ አቋርጠውን የወጡት ይሄ በራሱ ጥሩ ስነ ምግባር ነው። በጣም በጣም ነው የምናመሰግነው በእኛ ቴሌቪዥን እና በተመልካቾቻችን ስም። ነገር ግን አሁን ያለውን ችግር ያየነውን ይመስላል። ከነሱ የበለጠ ደግሞ እናንተ ጋር ቤቶች ጋር የበለጠ የተሻለ አቅም አለና ይሄንን ጉዳይ ፈጽማችሁልን እኛም እንትናችሁ ቢሮአችሁ ድረስ መጥተን ይሄንን ሐሳብ ለተመልካቾቻችን እንድናደርስ መቼን ጠብቅ? ከመፍትሄው አንጻር እንደነገርኩ ነው ምክክር ያስፈልጋል ከክፍለ ከተማም ጋር ከኛ ወረዳ ውጪ ከሌላ ወረዳም አቅም ተገኝቶ ሊያግዙን የሚችሉበት መንገድ ካለ ከነሱ ጋርም ተመካክረን እኛም ወረዳችን ላይ ከነሱ ቤት ጋር ተመጣጣኝ የሆነ ነገር ካገኘን ለነሱ ለውጥ ሰጠን የምንተነፍስበት እኛ በተመላለሱ ቁጥር የምንሳቀቀውም እኛም ስለሆንን ማለት ነው። በጣም ጥሩ። ከልብ እናመሰግናለን ስለሰጡን ሀሳብ። መልካም ስራ ይሆንልዎት። እሺ የኔ ጌታ። ተመልካቾቻችን እንግዲህ አቶ ሰለሞን ጋር የቤቶች ጉዳይ ኃላፊ ናቸው የደወልንላቸው ያሉትን ሐሳብ ሰምታችኋል። እንግዲህ ተመልካቾቻችን ያለውን ችግር አይታችሁታል። ሽንት ቤቱ ፈርሷል፣ ቤታቸው በልማት ምክንያት ተነሽ ነው፣ ወረዳው መፍትሄ አልሰጠንም የሚል ሐሳብ ነው የሰጡት። እንደዚሁም ደግሞ አጠገባችን የነበረ በልማት ተነሽ የነበረ አካል እንደዚሁ መፍትሄ ተሰጥቶታል። እኚህ እናት እንዳየናቸው ትልቅ እናት ናቸው፣ ጤና የላቸውም፣ እድሜያቸው ትልቅ ነው። ከጤናቸውም አንጻር ቤተሰብ አላቸው፣ የሚያስተዳድሩት ቤተሰብ አላቸው። ቤታቸው እጅግ ጠባብ ነው፣ ሽንት ቤት ፈርሶባቸው ጤና አጥቶ በዚህ መልክ መኖር እጅግ ፈታኝ ነውና የሚመለከተው አካል ይሄንን ነገር ችግሩን ፈቶ እኚህን እናት ጎብኝቷቸው በተቻለ መጠን መፍትሄ እንዲሰጥ በትህትና እንጠይቃለን። በመጨረሻ ማስተላለፍ የምትፈልገው ነገር ካለ ለተመልካቾቻችን እናስተላልፍና እንቋጭ እባክሽ። እሺ። እኔው መናገር የምፈልገው ነገር ያው አሁን ሰለሞንን ባናገርከው ላይ ማለት ነው፣ ያው እኛ ቤት ኖረን ምንም እንትን ያልናችሁ ነገር የለም፣ ያው በሚለቀቅ ሰዓት ያው እናስተናግዳችኋለን ነው የሚሉት። ገብቷል አይደለ? እና ግን እዚህ መጥተው ከክፍለ ከተማ ፎርም ሞልተናል። እኛ የቀበሌ ቤት ነው ወይስ ኮንዶሚኒየም ተብለን ሞልተን ጨርሰናል። በዛ መንገድ ነው ያው እንግዲህ ማስተናገድ ያለባቸው። ያው ሌላ ምንም ምለው ነገር የለም። ብቻ እንግዲህ ይቅናችሁ። እስቲ ምናልባትም ከሱም በላይ ሊሆን ስለሚችል ስራ አስኪያጅ፣ የወረዳው ስራ አስኪያጅ ስልክ ነው አይደል ሊስጥሽኝ። እስቲ አንድ አፍታ አስተዳደሩ ጋር ሞክር የሚሉንን እነሱ ደንበኛ ስልክ አይመልስም። ስልካቸውን አያነሱም። ምናልባትም ስራ ላይ ሆነው ሊሆኑ ይችላል። አቶ አበበ የወረዳ አራት አስተዳዳሪ ዋና አስተዳዳሪው ጋር ነበር የደወል ነው። ነገር ግን ያው ስብሰባ ላይ ነን ብለውን ነበር። የቤቶች ጉዳዩም ስብሰባ ላይ ሊሆኑ ይችላሉ፣ ይህንን እንረዳለን። ግን አቶ አበበም ይህንን ጉዳይ አይተው ወረዳውም ክፍለ ከተማው ሙሉ ለሙሉ ይህንን አይቶ የዚህን ደካማ እናት ቤት ሽንት ቤትም እንደሚሆን ተደርጎ እኚህ እናት እንኳን አሁን ቤት ቢቀየርላቸው የሽንት ቤት 5 ወር መቆየቱ ተገቢ አይደለም። ስራ ሊበዛ ይችላል እንረዳለን። ነገር ግን እንደዚህ አይነት ችግሮች የጋራ መኖሪያ ቤት ውስጥ በጣም ሰፊ ግቢ ነው፣ ነገር ግን የጋራ መጸዳጃ ቤት ፈርሶ ነው ያየ ነውና ይህንን ጉዳይም በተቻለ መጠን አጣቦ ችግሩን ፈቶ እኚህ ታማሚና የደከሙ እናት ብዙ ቤተሰብን የሚያስተዳድሩ እናት ናቸውና ይህንን ችግር ፈተው ተሳክቶ ደግሞ እዚሁ መጥተን ምስጋና የምናቀርብበት እንዲሆንልን እንመኛለን። ዝግጅታችን ይህንን ይመስል ነበረ። ሀሳብሽን ስለሰጠሽን ከልብ እናመሰግናለን። መልካም እንዲገጥማችሁ እንመኛለን።
ተመልካቾቻችን ዝግጅታችንን ያያያችሁት ይመስል ነበር። ሽንት ቤቱም ቤቱ የቤቱ ጥበብ በራሱ ጥበት ቤተሰብን ለማኖር አምስት ቤተሰብን ለማኖር እጅግ የሚከብድ ነው። ቤቱ በራሱ ታማሚ ለሆነ ሰው ይቅርና በጤና ለሚኖር ሰውም ለመኖር እጅግ አደገኛ ነው። ያያችሁትን ይመስል ነበር። መጸዳጃ ቤት ደግሞ እጅግ ትልቁን ስፍራ ይዛል። እንኳን ትልቅ እናት ታሞ አንደኛ በእድሜያቸው የደከሙ እናት ናቸው፣ ሁለተኛ ደረጃ ታማሚ ናቸው። ብዙ ቤተሰብን የሚያስተዳድሩ እናት መጸዳጃ ግቢ ውስጥ የለም ሲባል ትንሽ ለህሊናም የሚከብድ ነውና በተቻለ መጠን አሁን የደወልንላቸው ወረዳ አራት አካባቢ በተቻለ መጠን ይህንን ነገር እንደሚፈቱት ተስፋ እናደርጋለን። አቶ አበበ ስልካቸው አልሰራም፣ ነገር ግን የሞከርነውን ያያሉ። እንዲሁም ደግሞ ይህን ቪዲዮ ስለሚመለከቱት ያለውን ነገር ተመልክታችሁ ይቻላልና ማይቻል የለም፣ በቀና ልቦና እኚህን የደከሙ እናት እንተባበራቸው እባካቸውን፣ ከህመማቸውም አንጻር እንተባበራቸው። በእኛ ቴሌቪዥንና በተመልካቾቻችን ስም እኚህን እናት ከነ ቤተሰባቸው እናግዛቸው፣ እንርዳቸው እንላለን። ዝግጅታችንን ይህንን ይመስል ነበረ። በሌላ ዝግጅት ከሌላ እንግዳ ጋር ከሌላ ጉዳይ ጋር እስክንገናኝ ድረስ ዝግጅቱን አሰናድቼ ያቀረብኩላችሁ ከመላው ስቱዲዮ ባለሙያ የስራ አጋሮች ጋር በመሆን እኔ አንዱ አለም እንዳሻው ነበርኩኝ። በሌላ ዝግጅት እስክንገናኝ ድረስ በያላችሁበት ክፉ አይንጋችሁ። ሰላም።